አካባቢ ሳይንስ ትምህርታችን አካባቢ ሳይንስ ትምህርታችን አካባቢያችንን እናውቃለን። ይህ ከአዲስ አበባ ከተማ አስተዳደር ትምህርት ቢሮ በኤፍኤም 94.7 ትምህርት ሬዲዮ የሚተላለፍላችሁ የአንደኛ ክፍል የአካባቢ ሳይንስ ትምህርት ነው። በመደበኛ ትምህርትና የአጠቃላይ አድማጮች ፕሮግራም ዝግጅት ንዑስ የሥራ ሂደት የቀረበ የትምህርቱ አቅራቢ አበበ ቸርነት። እንደምሰነበቱ መምህር፣ እንደምሰነበታችሁ ተማሪዎች፣ ደህና ናችሁ? ተማሪዎች እንኳን ለሁለተኛ መንፈቅ ዓመት የትምህርት ጊዜ ያደረሳችሁ። የአንደኛ መንፈቅ ዓመት ትምህርትን በክፍል መምህሩና በሬዲዮ ትምህርት ጥሩና ገንቢ ትምህርትን ተምራችሁ ምዘናን ወስዳችኋል። ጓደኞቻችሁና ወላጆቻችሁም በውጤታችሁ ደስ ተሰኝተዋል። የአንድ ሳምንት እረፍት ጊዜንም ወስዳችኋል። ለመሆኑ ተማሪዎች የእረፍት ጊዜያችሁ እንዴት ነበር? በምን አሳለፋችሁት? የሁለተኛ መንፈቅ ዓመት ትምህርትን በማጥናትና ወላጆቻችሁን በመርዳት በጥሩ ሁኔታ አሳልፋችሁ? ጎበዞች፣ ከዛሬ ጀምሮ የሁለተኛ መንፈቅ ዓመት ትምህርትን በክፍል መምህሩና በሬዲዮ ትምህርት በምትማሩበት ጊዜ በንቃትና በትኩረት እንድትከታተሉ እሺ? በጣም ጥሩ ተማሪዎች፣ ዛሬ በ15ኛው የሬዲዮ ትምህርት ስለ ደንቦችና ስነ ስርዓቶች እንማራለን። ለመሆኑ ደንብና ስነ ስርዓት ማለት ምን ማለት እንደሆነ ታውቃላችሁ? ልድገምላችሁ። ደንብና ስነ ስርዓት ማለት ምን ማለት እንደሆነ ታውቃላችሁ? እስኪ መልሳችሁን እጃችሁን እያወጣችሁ ለክፍል መምህራችሁ ተናገሩ። እባክዎ መምህር የተማሪዎችን መልሶች ይቀበሏቸው። አመሰግናለሁ መምህር። ተማሪዎች ደንብና ስነ ስርዓት ማለት እንደ ቦታውና እንደ ሁኔታው የሚለያይ ቢሆንም በቤታችን፣ በአካባቢያችን እንዲሁም በትምህርት ቤታችን ተማሪዎች በሚገባ ትምህርታቸውን እንዲከታተሉ፣ ወላጆች ልጆቻቸውን እንዲያሳድጉና ቤታቸውን በአግባቡ እንዲመሩ የሚያገለግል መመሪያ ነው በማለት ከመለሳችሁ ትክክል ናችሁ። ተማሪዎች እስኪ በቤታችሁ ውስጥ የወላጆችና የልጆች ኃላፊነት ምን ምን እንደሆነ ለመምህራችሁ ተናገሩ። ልድገምላችሁ። በቤታችሁ ውስጥ የወላጆችና የልጆች ኃላፊነት ምን ምን እንደሆነ ለመምህራችሁ ተናገሩ። እባክዎ መምህር መልሶቻቸውን ይቀበሏቸው። አመሰግናለሁ መምህር። ተማሪዎች በቤታችሁ ውስጥ ወላጆች ያለባቸው ኃላፊነት ልጆቻቸውን ማስተማር፣ ምግብ፣ ልብስ፣ የትምህርት ቤት ቁሳቁስ ማቅረብ፣ ልጆች ደግሞ ትምህርታቸውን በሚገባ መማር፣ ቤት ውስጥ ማጥናት፣ ወላጆቻቸውን መርዳትና ንጽህናቸውን መጠበቅ አለባቸው በማለት ከመለሳችሁ በጣም ጎበዞች። ተማሪዎች የቤት ሰራተኛ ኃላፊነት ምን ምን እንደሆነ መናገር ትችላላችሁ? ልድገምላችሁ። የቤት ሰራተኛ ኃላፊነት
ምን እንደሆነ መናገር ትችላላችሁ? መልሳችሁን እጃችሁን እያወጣችሁ ለክፍል መምህራችሁ ተናገሩ። እሺ፣ እባክዎ መምህር መልሶቻቸውን ይቀበሏቸው። አመሰግናለሁ መምህር። ተማሪዎች የቤት ሰራተኛ በቤት ውስጥ ምግብ አዘጋጅቶ ማቅረብ፣ ቤት ማጽዳት፣ አባትና እናት የሚያዟቸውን ስራ መስራት መሆኑን በዝርዝር ከተናገራችሁ በጣም ጎበዞች። ተማሪዎች አሁን ደግሞ በትምህርት ቤታችሁ ውስጥ ስላሉ ደንብና ስነ ስርዓቶች ምን እንደሆኑ እጃችሁን እያወጣችሁ ለክፍል መምህራችሁ ተናገሩ። እባክዎ መምህር የተማሪዎችን መልሶች ይቀበሏቸው። አመሰግናለሁ መምህር። ተማሪዎች መልሶቻችሁን ተናግራችሁ ጎበዞች። የትምህርት ቤት ደንብና ስነ ስርዓቶች የምንላቸው በሰዓቱ ትምህርት ቤት መገኘት፣ የትምህርት ቤት ደንብና ልብስን በአግባቡ ለብሶ መገኘት፣ በክፍል ውስጥም ሆነ በትምህርት ቤት ግቢ ውስጥ አለመረበሽ፣ የምትማሩበትን ቁሳቁስ በአግባቡ መያዝ፣ እርስ በርስ መከባበር፣ መምህራንንና የትምህርት ቤት ሰራተኞችን ማክበርና ሌሎችም ናቸው ብላችሁ ከመለሳችሁ በትክክል መልሳችኋል። መልካም ተማሪዎች፣ እስኪ አሁን ደግሞ የዕለቱን ትምህርት ዋና ፍሬ ሐሳቦች ላስታውሳችሁ። ደንብና ስነ ስርዓት ማለት በቤት ውስጥና በአካባቢ እንዲሁም በትምህርት ቤት ውስጥ ሁላችንም የምናከብራቸው መመሪያዎች መሆናቸውን፣ በቤት ውስጥ የሚገኙ ደንብና ስነ ስርዓቶች የምንላቸው ደግሞ ወላጆች ልጆቻቸውን ማስተማር፣ ቤት ውስጥ ያለውን ነገር ማስተዳደር እንዳለባቸው፣ ልጆች በቤት ውስጥ የቤት ስራቸውን መስራትና ወላጆቻቸውን መርዳት እንደሚገባቸው፣ በትምህርት ቤት ውስጥ ደግሞ የሚተገበሩ ደንብና ስነ ስርዓቶች የምንላቸው በሰዓቱ ትምህርት ቤት መገኘት፣ የትምህርት ቤት የደንብ ልብስን በአግባቡ ለብሶ መገኘት፣ በክፍል ውስጥም ሆነ ከክፍል ውጪ መረበሽ እንደማይገባ፣ እርስ በርስ መከባበር፣ መምህራንንና የትምህርት ቤት ሰራተኞችን ማክበር እንደሚገባ ተምራችኋል። ተማሪዎች በመቀጠል ከዕለቱ የሬዲዮ ትምህርት የቀረቡትን ጥቂት ጥያቄዎችን ልጠይቃችሁ። እናንተም መልሶቻችሁን እጃችሁን በማውጣት ለክፍል መምህራችሁ ተናገሩ። እባክዎ መምህር የተማሪዎችን መልሶች ይቀበሏቸው። ቀዳሚው ጥያቄ ተማሪዎች በቤት ውስጥ ማጥናት የለባቸውም። እውነት ወይስ ሐሰት? ልድገምላችሁ። ተማሪዎች በቤት ውስጥ ማጥናት የለባቸውም። እውነት ወይስ ሐሰት?
ተማሪዎች ሐሰት ብላችሁ ከመለሳችሁ ትክክል መልሳችኋል። ምክንያቱም ተማሪዎች በቤት ውስጥ ማጥናት ስለሚገባቸው። ሁለተኛው ጥያቄ ተማሪዎች በትምህርት ቤት ውስጥ የትምህርት መሳሪያ ቁሳቁሶችን መያዝ አለባቸው። እውነት ወይስ ሐሰት? ልድገምላችሁ። ተማሪዎች በትምህርት ቤት ውስጥ የትምህርት ቤት መሳሪያ ቁሳቁሶችን መያዝ አለባቸው። እውነት ወይስ ሐሰት? ተማሪዎች እውነት ብላችሁ ከመለሳችሁ በጣም ጥሩ። ሶስተኛው ጥያቄ ተማሪዎች በትምህርት ቤት ውስጥ እርስ በርስ መከባበር እንዲሁም መምህራንን ማክበር አለባቸው። ልድገምላችሁ። ተማሪዎች በትምህርት ቤት ውስጥ እርስ በርስ መከባበር እንዲሁም መምህራንን ማክበር አለባቸው። እውነት ወይስ ሐሰት? ተማሪዎች እውነት ብላችሁ ከመለሳችሁ ትክክል ናችሁ። ተከታዩ ጥያቄ በቤት ውስጥ የሚገኙ ደንብና ስነ ስርዓቶች የምንላቸው ምን ምንድን ናቸው? ልድገምላችሁ። በቤት ውስጥ የሚገኙ ደንብና ስነ ስርዓቶች የምንላቸው ምን ምንድን ናቸው? ተማሪዎች በቤት ውስጥ የሚገኙ ደንብና ስነ ስርዓቶች የምንላቸው ወላጆች ልጆቻቸውን ማስተማር፣ ቤት ውስጥ ያለውን ነገር ማስተዳደር እንዲሁም ልጆች በቤት ውስጥ የቤት ስራቸውን መስራትና ወላጆቻቸውን መርዳት መሆናቸውን በዝርዝር ከተናገራችሁ በጣም ጎበዞች። ተማሪዎች ተከታዩ ጥያቄ በትምህርት ቤት ውስጥ የሚገኙ ደንብና ስነ ስርዓቶች የምንላቸው ምን ምንድን ናቸው? ልድገምላችሁ። በትምህርት ቤት ውስጥ የሚገኙ ደንብና ስነ ስርዓቶች የምንላቸው ምን ምንድን ናቸው? ተማሪዎች በትምህርት ቤት ውስጥ የሚገኙ ደንብና ስነ ስርዓቶች የምንላቸው በሰዓቱ ትምህርት ቤት መገኘት፣ የትምህርት ቤት ደንብና ልብስን በአግባቡ ለብሶ መገኘት፣ በክፍል ውስጥም ሆነ ከክፍል ውጪ መረበሽ እንደማይገባ፣ እርስ በርስ መከባበር፣ መምህራንንና ትምህርት ቤት ሰራተኞችን ማክበር እንደሆኑ በዝርዝር ከጠቀሳችሁ በጣም ጎበዞች። ተማሪዎች የዕለቱ የሬዲዮ ትምህርት ዝግጅት በዚህ ይጠናቀቃል። ሳምንት ማህበራዊ እሴቶች በቤትና በጎረቤት በሚል ርዕስ እስከምንገናኝ ድረስ ደህና ሁኑ መምህር፣ ደህና ሁኑ ተማሪዎች።